इस ग्राम पंचायत में जो लड़की पैदा होती है አንዲት ሴት ልጅ በዚህ መንደር ውስጥ ስትወለድ የማህበረሰቡ አባላት የሴት ልጃቸውን መወለድ የሚያከብሩት ዛፍ በመትከል ነው። ዛፎቹ በተወለደችው ሴት ስም የሚተከሉ ሲሆን እስካሁን በአጠቃላይ ከ350 ሺህ በላይ ዛፎችን በመንደራችን መትከል ችለናል። የፕላንትሪ ነዋሪዎች ሴት ልጅ በተወለደችበት ጊዜ ሁሉ 111 ዛፎችን ይተክላሉ። ይህም ብቻ አይደለም፣ በዚች መንደር ውስጥ የሚኖሩት የማህበረሰቡ አባላት እነዚህን የተተከሉ ዛፎች በተገቢው መንገድ በመንከባከብ ልክ እንደ ልጅ አግሮዶቹ ሁሉ እንዲያድጉ የማድረግ ኃላፊነትም አለባቸው። ከጎረጎሳያኑ 2006 ጀምሮ የፒፕላንትሪ መንደር ነዋሪዎች በርካታ ዛፎችን በሴት ልጆቻቸው ስም ተክለዋል። በአብዛኛዎቹ የህንድ መንደሮች የሴት ልጅ መወለድ ለቤተሰብ ብዙም ደስታን የሚሰጥ አልነበረም። በተለይም በገጠራማው የአገሪቱ ክፍል ሴቶች ሲዳሩ ጥሎሽ የሚጥለው የሴት ቤተሰብ በመሆኑ ሴት ልጆች ለቤተሰቦቻቸው ሸክም ተደርገውም ይቆጠሩ ነበር። ታዲያ ሴት ልጆች ብዙውን ጊዜ 18 ዓመት ሳይሞላቸው ትዳር መስርተው የመኖር የማህበረሰብ ግዴታን ይሸከማሉ። ካብዛኛው የህንድ ክፍል በተቃርኖ የቆመችው ይች ታሪካዊ መንደር ግን እንስቶቿን ከውልደት እስከ እርጅና ዘመናቸው ድረስ በአክብሮት ታኖራቸዋለች። በዚች መንደር ሴት ልጅ በተወለደች ቁጥር 111 ችግኞችን መትከል ግዴታ ነው። ታዲያ እነዚህ ዛፎች ተተክለው ተገቢው እንክብካቤ ተደርጎላቸው ካደጉ በኋላ ለማህበረሰቡ የሚሰጡት ትሩፋት ከፍ ያለ ነው። በህንድ ያለውን የሴቶች ጭቆናና የበታችነት በበጎ ለመቀየር የታሰበ መልካምና ውጤታማ ተግባር ነው የሚሉት የማህበረሰቡ አባላት ይህ በአንዲት ጨቅላ መወለድ ሰበብ የሚከወነው 111 ዛፎችን የመትከል ተግባር ሁለት ዋና ዋና ማህበራዊና ኢኮኖሚያዊ ጉዳዮችን እየፈታ ስለመሆኑም ይናገራሉ። አንድም ሴት ልጅ ማጎልበት፣ አለፍ ሲል ደግሞ ደንን ማልማት። ይህች ትንሽ መንደር አረንጓዴ የደን ሽፋኗን እንድታሳድግ ያደረጋት ይህ መልካም ተሞክሮ ላለፉት 15 ዓመታት ሲተገበር ቆይቷል። ይህ አስደናቂ ልማድ የተጀመረው በቀድሞው የመንደሩ መሪ ሺያም ሱንዳ ፓሊዮን ሲሆን ይህ የመንደሯ መሪ በልጅነቷ የሞተችውን ሴት ልጃቸውን ለማስታወስ ሲሉ እንደጀመሩትም ይናገራል። ሴት ልጅ ስትወለድ የመንደሩ አባላት አንድ ላይ በመሆን ወላጆች 500 ዶላር ወይም ደግሞ 31000 ሩፒ ሲሶውን ያዋጣሉ። ይህ የተዋጣ ገንዘብ ታዲያ አዲስ ለተወለደችው ሴት ልጅ የ20 ዓመት ፈንድ ተብሎም ይቀመጣል። ዓለምን ሴት ሆና የተቀላቀለችው ጨቅላ አድጋ ቤተሰብ ስትመሰርት ለወላጆቿ የጥሎሽ ገንዘብ ሸክም ፈጽሞ እንዳትሆንም ያደርጋታል። የዚች ትንሽ መንደር ነዋሪዎች ይህንን መልካም ተግባር ባህል አድርገውታል። ባህሉም እያደገ ወደ ሰፊው የኢኮፌሚኒዝም ስራ እያደገ ስለመሄዱም በርካቶች ይናገራሉ። በየአመቱ ብዙ አዳዲስ ዛፎችን በመትከል የተራቆተው የአካባቢ አፈር እንዲያገግም ከማገዝም ጀምሮ በአካባቢው ያለውን የውሃ አቅርቦት እንደገና እንዲታደስም ይህ ባህል የሆነው ተግባር የራሱ አስተዋጽኦ አለው። በመንደሯ ለሴት ሰራተኞችም በርካታ አዳዲስ ስራዎች ተፈጥረውላቸዋል። በአሁኑ ጊዜ በመንደሩ ዙሪያ ከ350 ሺህ በላይ ዛፎች ተተክለዋል። የፒፕላንትሪ መንደር ነዋሪዎች ምድርን ለማዳን እንዲሁም ሴት ልጆችን ለማበረታታት ውጤታማ መፍትሄ አበጅተናል ይላሉ። በመንደሯ በአሁኑ ጊዜ በስማቸው የተተከለ ዛፍ ያላቸው ልጃገረዶች በእያንዳንዱ የራክሽ ባንዲራ ክብረ በዓል ላይ በወንድም እህት ዛፎች ላይ ልዩ አምባሮችን በማሰር በመካከላቸው ያለውን ዘላለማዊ ትስስር ምልክት በማድረግ እድላቸውንና ሴትነታቸውን ያከብራሉ።